ናቡቴም አክዓብን ያባቶቼን ርስት ሰጠ ዘንድ እግዚአብሔር ያርቅልኝ አለው። መጽሐፈ ነገሥት ቀዳማዊ ምዕራፍ 20 ከቁጥር 3 የምን ሞትላት ሃይማኖት እንጂ የምን ሞትለት ዘር የለንም። የምን ሞትላት ሃይማኖት እንጂ የምን ሞትለት ዘር የለንም። አንፈራም በተዋህዶ አንፈራም አንደራደርም። ሞትም ቢሆን ለእርሷ አለው ልዩ ጥቅም። አንፈራም በተዋህዶ አንፈራም አንደራደርም። ሞትም ቢሆን ለእርሷ አለው ልዩ ጥቅም። የምን ሞትላት ሃይማኖት እንጂ የምን ሞትለት ዘር የለንም። የምን ሞትላት ሃይማኖት እንጂ የምን ሞትለት ዘር የለንም። አንፈራም በተዋህዶ አንፈራም አንደራደርም። ሞትም ቢሆን ለእርሷ አለው ልዩ ጥቅም። አንፈራም በተዋህዶ አንፈራም አንደራደርም። ሞትም ቢሆን ለእርሷ አለው ልዩ ጥቅም። ርስቱን ልትነጥቅ ኤልዛቤል መታለች። እግዚአብሔርን መፍራት እሷ የታውቃለች። የናቡቴ ልጆች እኛም ናቡቴ ነን። ተዋህዶን ለጠላት ማንሰጥ አሳልፈን። ተዋህዶ ተዋህዶ ሃይማኖቴ ስላንቺ ይሰጣል አንገቴ። ተዋህዶ ተዋህዶ ሃይማኖቴ በክብርሽ ይሰጣል አንገቴ። የምን ሞትላት ሃይማኖት እንጂ የምን ሞትለት ዘር የለንም። የምን ሞትላት ሃይማኖት እንጂ የምን ሞትለት ዘር የለንም። አንፈራም በተዋህዶ አንፈራም አንደራደርም። ሞትም ቢሆን ለእርሷ አለው ልዩ ጥቅም። አንፈራም በተዋህዶ አንፈራም አንደራደርም። ሞትም ቢሆን ለእርሷ አለው ልዩ ጥቅም። ከምድር ምን አለን ሰማይ ነው አገራችን። እርስቷ ሚደፍር መች ሊሆን መሪያችን። ባህሩን ሳይሻገር በባህር ይሰጥማን። እርሱ ፈርዖን እንጂ ሙሴን የት ያውቀዋል። ተዋህዶ ተዋህዶ ሃይማኖቴ ስላንቺ ይሰጣል አንገቴ። ተዋህዶ ተዋህዶ ሃይማኖቴ በክብርሽ ይሰጣል አንገቴ። የምን ሞትላት ሃይማኖት እንጂ የምን ሞትለት ዘር የለንም። የምን ሞትላት ሃይማኖት እንጂ የምን ሞትለት ዘር የለንም። አንፈራም በተዋህዶ አንፈራም አንደራደርም። ሞትም ቢሆን ለእርሷ አለው ልዩ ጥቅም። አንፈራም በተዋህዶ አንፈራም አንደራደርም። ሞትም ቢሆን ለእርሷ አለው
አብ ትቢት ከየት ያደርስሃል? ከእግዚአብሔር ፊት መውደቅ እርሱ ይሻልሃል። ተዋይብ ለጥብ ዘር ከእምነት ከሰማዩ ርስት ኋላ እንዳያጎል ተዋህዶ ተዋህዶ ሃይማኖቴ ስላንቺ ይሰጣል አንገቴ ተዋህዶ ተዋህዶ ሃይማኖቴ በክብርሽ ይሰጣል አንገቴ የምንሞትላት ሃይማኖት እንጂ የምንሞትለት ዘር የለንም የምንሞትላት ሃይማኖት እንጂ የምንሞትለት ዘር የለንም አንፈራም በተዋህዶ አንፈራም አንደራደርም ሞት ቢሆን ለእሷ አለው ልዩ ጥቅም አንፈራም በተዋህዶ አንፈራም አንደራደርም ሞት ቢሆን ለእሷ አለው ልዩ ጥቅም ሳጥናኤልም ወድቋል ያኔ በትቢቱ በራድ ወይም ትኩስ ስላልሆንክ በፊቱ ከጸጋ አራግቶ ሳይጥልህ አዋርዶ አክብር እምነትህን አንዷን ተዋህዶ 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 ሃይማኖቴ ስላንቺ ይሰጣል አንገቴ ተዋህዶ ተዋህዶ ሃይማኖቴ በክብርሽ ይሰጣል አንገቴ የምንሞትላት ሃይማኖት እንጂ የምንሞትለት ዘር የለንም የምንሞትላት ሃይማኖት እንጂ የምንሞትለት ዘር የለንም አንፈራም በተዋህዶ አንፈራም አንደራደርም ሞትም ቢሆን ለእርሷ አለው ልዩ ጥቅም አንፈራም በተዋህዶ አንፈራም አንደራደርም ሞትም ቢሆን ለእርሷ አለው ልዩ ጥቅም የምንሞትላት ሃይማኖት እንጂ የምንሞትለት ዘር የለንም የምንሞትላት ሃይማኖት እንጂ የምንሞትለት ዘር የለንም አንፈራም በተዋህዶ አንፈራም አንደራደርም ሞትም ቢሆን ለእርሷ አለው ልዩ ጥቅም አንፈራም በተዋህዶ አንፈራም አንደራደርም ሞትም ቢሆን ለእርሷ አለው ልዩ ጥቅም